አሜን። በጣም የገረመኝ ልንገራችሁ፣ ዛሬ እርቅ ስናደርግ የነበር ነው ማን ነው ከሆነ ሰውየው ጋር አይደለም፣ ከሰራዊት ጌታ ከእግዚአብሔር ጋር ነው። እስቲ አሜን። በዚሁ አጋጣሚ ዛሬ የመጣችሁ በሩቁና በቅርብ ያላቸው ቅዱሳኖች እርግጠኛ ሆኜ እናገራለሁ፣ ይህንን ለሰማችሁ ለሁላችሁ የምስራች ይሆናል፣ በቤታችሁ ሰላም ይሆናል። እኛ ሰዎች ራሱ አንዱ ከአንዱ ጋር ተጣልቶ ቆይቶ ከሆነ ልክ ስንታረቅ ማን ነው አንድ ላይ እንበላለን፣ አንድ ላይ እንጠጣለን፣ አንዱ አንዱ ሻይ ቡና ይላል፣ ደስ ነው የምልን። አሁን ደግሞ ታውቃላችሁ፣ ዛሬ ማን ነው እርግጠኛ ሆኜ ነው የምናገረው፣ እኔ በተረዳው እናንተ ብትረዱ ማን ነው በጣም ደስ ይላል ነበረ። እግዚአብሔር እንዲህ ነው ያለኝ፣ ያንን የትናንትና ህይወት ሁሉ አዲስ አደርጋለሁ፣ በክብር አቆማለሁ። አሁን ከልብ ማን ነው አንድ ሰው ማን ነው ሰባት ሰው ማን ነው እንኳን እግዚአብሔር ጎበኘ፣ እግዚአብሔር ካንተ ጋር ነው ያላችሁ ማን ነው ሰባት ሰው ሰላም ተባበሉ። እዚህ ለሰባት ሰው እዚህ ሃሌሉያ! እስቲ አሜን። አሁንም እጆቻችሁን አወዛወዙና የትላንትና ህይወት ተው፣ የትላንትና መከራ ተው። ክብር አለኝ፣ ክብር አለኝ፣ ክብር ክብር አለኝ፣ ክብር እልልታለኝ እልልታ ለአንተ የሚገባ መቅደስ የሚገባ ክብር አለኝ እልልታለኝ ጭብጨባ አለኝ ሰው ፊትን ያያል ያያል ቁመት እግዚአብሔር የጠራው በቂ ነው። ዳዊት ዳዊት በአዲሱ ኪዳን ወዶ መርጦኛል እኔ እንዳከበርኩት እሱም አክብሮኛል ተራው ደርሶኛል። አሃሌሉያ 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 ልብም እንዲህ ይለኛል ርተነስ ይለኛል አጨብጭብ ይለኛል እልልበ ይለኛል ጩኸትም አምልኩ አከብርሃለሁ ጌትዬ አከብርሃለሁ አመልክሃለሁ ኢየሱስ አመልክሃለሁ አከብርሃለሁ ጌትዬ አከብርሃለሁ አመልክሃለሁ ኢየሱስ አመልክሃለሁ የኔማ የኔማ ሰላም የኔማ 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 ደስታ የኔም የኔማ የኔማ ክብር የኔማ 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 ደስታ የኔም ከዚህ ዓለም አይደለም በመንፈሱ ነው በብርም በወርቅም በማይገዛው በወንጌል ሞኝነት ባመንኩት ቃል መንፈሱ በውስጥ አገሰኛ ገዝ አገሰኛ ገዘኝ አገሰኛ ገዘኝ እብልሳ ጭብጨባ አገዘኛ ገዘኝ አገዘኛ ገዘኝ ረዳኝ ረዳኝ እጆቻችን ነሱና የኔማ የኔማ ሰላም የኔማ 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 ክብር የኔማ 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 ደስታ የኔም የኔማ የኔማ ውበት የኔም ከዚያ ለም አይደለም በመንፈሱ ነው በብርም በወርቅም በማይገዛው በወንጌል ሞኝነት ባመንኩት ቃል እብርታ ጭብጨባ አገዘኝ አገዘኛ አገዘኛ ገዘ ፉጨ ጩኸት ያለው አገዘኛ ገዘኝ አገዘኛ ገዘኝ በረዳኝ ረዳ እብርታ ጭብጨባ እጆቻችን ነሱና በላይ ስይ
ከጨለማ ከግዞት መንደር ሰው ከማይደርፍበት ከዚያ ከመሰደብ እየመራ እጄን ይዞ ወደ ተራ ወደ ክብር ወደ ከፍታ አደረሰኝ የኔ ጌት ዘምራን ወራላ ዘምራለሁ ዘምራ ክብሬን ጥዬ ለጌታዬ ዘምራለሁ ላዳነኝ ለታደገኝ ዘምራለሁ ክብሬን ጥዬ እጆች ነሱና ሚልኮን ብትልቀኝ ዘማን እጆች ቢበዛ አምልኮ አልተውም እንዲህ በዋስ እረኔ አለን እኔ ሳለልም እረኔ አለን ጩዋ ውይ የታል ውጨታችሁ ታዲያ ስማ አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይቀየራል ከሱ የተነሳ እኔም ይሄ ገብቶኝ ኃይል እግዚአብሔር ነው ውይ ወይኔ አረ ፉጨት ይሰማ እጆቻቸውን ላይ አንሱና ውይ ከፍ ይበሉ እጆቻችሁ ማረከኝ ግርማ ማረከኝ ውበት ማረከኝ ኢየሱስ ማረከኝ ቁጭና ማር ሁሉንም ማስለ እጆደ ዳስባለኝ ውበት ማርቆ ሰላንታ አሰመረኝ ሁሉንም ማስለ እጆደ ዳስባለ መንፈሰ ወይኔ መጣሁን ስናር ሰምቼ መጣ ጩዋ ውይ መጣሁን ዝናን ሰምቼ መጣሁን ቆጆ ጮት ያላለይ አረ ፉጨት ከፍ አርግች አይቆመም ነገሬ ኪዳን ገብቶልኛል ጀጀብሊ የጀመረው ገና ይቀጥላል ማርተኞች ቢኖር ወረኞች ቢኖር ብዙ ነገር ቢኖር ለነገረኝ ትንቢት አይቆመ እንደቃል እንደገና ሚሰላ ከመረ እንደገና መንፈስን ሊቆም አይችልም ነገር ሞርቶታና ፌቅ ዝመር አያገኘኝም ጭንገፋ ጠላት የቢሶ ቢለም ከትናንቱ የተሻለ ነግሮኛል መንፈስ ኋላ የሚያረሳ ውረት እንደገና ጩዋ ክብር እንደገና መንፈስ እንደገና ቁመት ውይ አሰቃሪ ሁኔታ ቢገብ በገናዬን ወስዶ ሊያሰቅለኝ መፍትሄ ላጣሁበት አዘን ጠላት የምነሳለው እንዲህ ስሆን ፈቅቼ በገናዬ አባይ ምሳናዬ አላጓደል ችግር ቢበዝ እጨፍራለሁ እንደው በደስታ አትከልክለኝ አታስቆመኝ ስሙ ጩዋጩት ወቸበ ማያስቆመው ሰው
ወሬ የማያስቆመው ሰው ደካሚ የማያስቆመው ሰው ማርተኛ ማያስቆመ ወራላ እነነኝ ሃሌሉያ ጌታ ይችላል ታዲየ ና ሊባርክስቲ እድሜ ሁሉ የበረከት ይሁን ህይወት ሁሉ ይባረክ ጂፎን ታገኘ ምጥቦ ጋንተ በብስ ማያገኘ በሁሉ ተከናወር በጣን ጌታ ይባረክ ኪፍዋክ በሁሉ እኔ በርሲ ከዚህ በኋላ አምሮብኝ እኖራለሁ ሃሌሉያ ጌታ መልካም ነው ይሄኔና ከቸርቹ አይደለም ከኔ ላይ 100 ሺህ ብር ኢየሱስ ስጥ ጸወት ሰማ ጋማታ ከመነራ ሲዋቀሶ ወልፈነራ ጋላታ ከመነራ ሲዋቀሶ ኢየሱስ galata kamna wakayef galata galata kamna wak ayayayayaya galata kamna wakayef galata galata kamna andle si oh galata kamna oh galata kamna oh galata jena zikona galata kamnera siwa keso ulfinera galata kamnera siwa keso tuwa galata kamna wakaye galata kamna wakaye sumunya chapsebema chapsebema aisama mai samama chapsebema hallelujah chapsebema ጌታም አመና ወይ ጌታ መልካም ነው እኔ አንድ 100 ሺህ ብር ሁለት ሶስት ሱፍ ሶስት ሸሚዝ ሶስት ጫማ ብትፈልግ አንድስ ብትፈልግ ማነው የኔን ጉዘት ሃሌሉያ ይሄን ብቻ አይደለም ያንተ ስንት ነው ቤት ክራይ ስንት ነው 3000 ብር የሶስት አመት ቤት ክራይ ከፈለ ሃሌሉያ የሶስት አመት ቤት ክራይ 3 ሱፍ 3 ሸሚዝ 3 ጫማና 100 ሺህ ብር Yari conjige durakenya ti gimbichi chabe dabanenuse waljanu nawlo galata kamna gopta gudakana lero gakamna elele kamna kayo felele kamna ele leg abna ga yo vel leg abna oh galata jena geta kala saye mana izi yale ni alaki aun sedesu ni aun izi onye no yesemo esti amen ate sedesu desale በጣም ነው ደስ ያለኝ ማለትም ቃላቶች ነው የሚያጥሩኛውን ስለሱ ለመናገር በጣም ነው ማለትም ከማስበው በላይ ነው የገረመኝ ምክንያቱም ታዴ ምን አይነት ህይወት ያሳለፈ እንደሆነ የቅርብ ወዳጆቹ ስለሆነን እኛንን ምናቀው በተለይ ስፔሻሊ እና ኤብናቀዋለን እንደውም በቅርቡ ማለትም አገልግሎት ከጀመረ ጊዜ አንስቶ ሲያጠራቅም ኖሮን ንብረቱን ሌባ ገብቶ ባንዴ ነው የወሰደበትና በጣም ከዛ ጊዜ ጀምሮ እጅግ በጣም ነበር የወደው ማለት ነው ኢቭን አሁን 3000
አንድ መቶ ምናምን ብር ነው ወደ ጀማው አከባቢ ተከራየውና ያን ቤት መክፈል አቅቶኛል ብሎ እዚ ቄራ አከባቢ የፈለገን ያለው የወረደ ቤት ተከራይቶ ለመኖር ማለት ነው። እና በጣም እግዚአብሔር ይናገራል በእውነት ደስ ብሎኛል። ጌታ መልካም ነው። እርግጠኛ ሆኜ እናገራለሁ እዚ ቸርች ለበረከታ ነቢያቶች ማኪና እየገዛው ሰጣቸዋለሁ። ምሰራው እግዚአብሔር ነው። መደርከው እግዚአብሔር ነው። ጌታ መልካም ነው። በተለይ ያውላችሁ ከኔ ጋር የምታገለግሉ ሰዎች አንድ ሰው ምንም ቢቸግራችሁ ማለት ነው ነቢይ አንተን አናግረው ከኔ ጋር የሚያገለግል ሰው መቸገር የለበትም። አሜን ነው ወይ? አሜን ነው ወይ? ደግሞ ታዲ ከዚህ በኋላ አንድ ላይ እየዞርን እናገለግላለን። አንተ አንድ ቦታ አትገደምም። ገና በብዙ እየዞርን እናገለግላለን። ደግሞ ከዛሬ ጀምሮ ያውልህ አንተ ዘማሪ ብቻ አይደለም እጅስ ነኝ። በእጅ ሰዎች ይፈወሱ፣ ጸጋ በእጥፍ ያገኘ፣ ታሪክ ሙሉ ይሆን፣ ንጹህ አባት ሆኜ እስከ መጨረሻው ማለት ነው ብታጠፋም ምንም ብትሆን ማለት ነው ከነ ጥፋት ልሸከም ቃል እገባለሁ በጌታ በኢየሱስ ስም። ቤት ውስጥ ምን ዘረፉ? ላንተ ምን ተዘርፋል? ሉቃ ማለት ምን ንገረኝ። ሶፋ፣ ቲቪ እና አልጋ ምናምን። አልጋ፣ ሶፋ እና ምለብሳቸው ልብሶች ነው። የረጋሳ ልብስ ነው የለበስኩት። አሁን ራሱ ልብስም እንኳን ሰረቁ። እስቲ አሜን። አልጋም ሰረቁ? አልጋም የለም? አዎ፣ የሚነቃቀለው አልጋ ነበርን፣ እሱንም ወሰዱት ማለት ነው። የሚነቃቀለው አልጋ ነበር፣ እሱንም ወሰዱት። ወደ 6 ሰዓት አካባቢ ማለት ነው ለሊት። ጥሩ አልጋ ነበር። አሜን አሜን። ስለማይመጥ ነው ነው። አዲስ አልጋ አሜን። አዲስ ሶፋ አሜን። አዲስ ይሁንልን አሜን። አሽብሩ ሲያደ ቀጥለው ደግሞ በመቶ ሺህ ላይ ሌላ ለአንተ ለአልጋ ይሆናል። 40 ሺህ ብር ተጨምሮልሃል። አመና ትሉማ 40 ሺህ ይበቃል? አረ ከበቂ በላይ ነው። ይበቃል? እሺ ይቆም። እንኳን ጠፋ ብለሲ። አረ እንኳን ጠፋ ይበቃል። ጌታ ካንተ ጋር ነው። እድሜ ይባረክ። ክፉ አገኘ ፈጽሞ ተባርካል። ሃሌሉያ። 100 ሺህ ብር ነው ያልኩ። ከዚህ ጉባኤ አንድ ሰው ባንተ ስም ይሁንና ነው ያለኝ። እኔ ግን እንደ ውስጥ ያልተቀበለምና 40 ሺህ የእግዚአብሔር ሰው ታዴ ነው የሰጠክ። ታዴ እግዚአብሔር ይባረክ። በክብር ጋር ይስማ። በሁሉም ተባረክ። ተው እሱ ብዙ አለመደም። እንደዛ ዝም ብለህ ተባረክ። አሁን እንዲህ ነው የምታደርገው። በራሴ ማኪና ጭነ 40 ሺህ ዛሬ ማታ አስረክቦ ቼኩን ስጠው። የኔ ችግር የለም። እሱን ተከተለው። አሁን ነው ሃሌሉያ። ተባረክልኝ።